የአነጋጋሪው ባለሀብት ወርቆ አይተነው ማንነት ሲጋለጥ በኢትዮጵያ የጣሊያን ኤምባሲ አንድ ብዙም ያልተለመደ ጥያቄ ይዞ ወደ አቶ ወርቆ አይተነው ዘንድ ይሄዳል። ይህ ደብዳቤ ደግሞ የእርዳታ ነው። ይታያችሁ፣ ጣሊያን ኢትዮጵያዊን ሰው እርዳታ ስትጠይቅ፣ ምክንያቱም ደግሞ በአዲስ አበባ የሚገኘው የጣሊያን ኤምባሲ የፈረስ መጋለቢያ ውድድር ለማድረግ የቁሳቁስ መግዣና የመሳሪያ እርዳታ እንዲሰጡ ነው። አቶ ወርቁ ደግሞ አላሳፈሩንም፣ እንኳን ተጠይቀውን መስጠትን ያውቁበታልና ለአውሮፓዊቱ ሀገር ጣሊያን 1,000,000 ብር በመስጠት አውሮፓን የረዱ የመጀመሪያው ኢትዮጵያዊ ሳይሆን አይቀሩም ከ50 ዓመት በኋላ። ሰላም ጤና ይስጥልኝ የእውነት ቲዩብ ቤተሰቦች በሙሉ፣ በዛሬው መሰናዳዋችን በ2.5 ቢሊዮን ብር ይህን ግዙፍ ፋብሪካ የሚገነቡት ባለሀብት እና የግል ጄት ያላቸው የበርካታ ድርጅቶች ባለቤት አቶ ወርቁ አይተነው ማን ናቸው፣ አስገራሚ ልግስናቸውና አነጋጋሪ ሰውነታቸውን እንመለከታለን። አብረን እንቆይ። ሀብታቸው በ1990ዎቹና 80ዎቹ በኢትዮጵያ ብዙ የዘይት ችግር አልነበረም። በየአካባቢው ጥቃቅን አምራቾች ነበሩና እኚህ አምራቾች ከተፈጥሮ ተልባና ኑግ እየጨመቁ በሚሰሩ ስራ ጤናውን ጠብቀው ፍጆታውን ያሟሉለት ነበር። ይህ ታላቅ እጅግ ተፈላጊና አንገብጋቢ ነገር ወደ ኢንዱስትሪ ያድጋል ሲባል አምራቾች ጠፍተው ወደ ፋብሪካነት ያደጉት ሳይቀር እንዲከስሙ ተደርገው ተልባና ሰሊጥ እየላክ ዘይት የምናስገባ ሆነን አረፍ ነው። ያውም ከፍተኛ የሆነ የጤና ስጋት ያለበት ዘይትን ከውጭ የምናስገባ፣ ይህንንም ደግሞ ራሱ የጤና ጥበቃ ሚኒስቴር በገጹ ላይ ለጤና የሚሞክረው ዘይት ፈሳሽ ነው ሲል አስፍሯል። እንግዲህ ይህንን ታላቅ የሆነ መሰረታዊ ፍጆታ ለሀገሪቷ ከሚያስፈልጋት ግማሹን ለማምረት ለመንደርደሪያነት በልግስናቸው እና በስጦታቸው በሚታወቁት በአቶ ወርቁ አይተነው በደብረ ማርቆስ የሚገነባና WA የምግብ ዘይት ፋብሪካ በአሁኑ ሰዓት 100% የተጠናቀቀ ሲሆን ከማሙሽ ዘይት ወይም ፀሐይ ካልነቀው በቢላ ቁረሱኝ ከሚለው ዘይት ማህበረሰቡን የሚገላግል ይመስላል። የሆቴል ኢንዱስትሪ፣ የምግብ ዘይት ማምረት፣ የኮንስትራክሽን ስራዎች እና በርካታ ግዙፍ የንግድ ተቋማትን ማቋቋም፣ የንግድ ህንፃዎች፣ የነዳጅ ዲፖ። ይህ ዲፖ በአማራ ክልል በግለሰብ ደረጃ የመጀመሪያው ነው። የነዳጅ ዲፖ ማደያ 1.1 ሚሊዮን ሊትር ነዳጅ የመያዝ አቅም ያለው ሲሆን ከ24 ሚሊዮን ብር በላይ በሆነ ወጪ የተገነባ ነው። ለቁጥር በሚታክቱ ማህበራዊ አገልግሎቶች ላይ እንደተሰማሩ የሚነገርላቸው አቶ ወርቁ አይተነው በስራቸው ጠንካራና የተለያዩ የቢዝነስ አማራጮችን የሚያሸቱ የሚደፍሩ አስተዋይ ጎልማሳ እንደሆኑ ይነገርላቸዋል። አስገራሚው ልግስናቸው አቶ ወርቁ እስካሁን በሺዎች ለሚቆጠሩ ቤት ለሌላቸው ቤቶችን ገንብተው በነፃ አስረክበዋል። ስራ ላጡ በሚሊዮን የሚቆጠሩ ገንዘብ አውጥተው ስራ አስይዘዋል። ለተቸገሩ በሚሊዮን የሚቆጠሩ ገንዘብ አውጥተው ምግብ እና ልብስ አቅርበዋል። ከሶማሌ ክልል ተፈናቅለው የመጡ የኦሮሚያ ክልል ተወላጆች በተቸገሩበት ጊዜ ከ200 በላይ ቤቶችን ገንብተው አስረክበዋል። የአምቦ ስታዲየምን ለመገንባት በተጠራው የድጋፍ ቴሌቶን 15 ሚሊዮን ብር ለግሰዋል። በዚህ አመት በአማራ ክልል የሚገኙ ተፈናቃዮችን ለመርዳት በሸራተን አዲስ ሆቴል በተካሄደው ቴሌቶን አቶ ወርቁ ከግለሰብ ደረጃ ከፍተኛውን 30 ሚሊዮን ብር ሰጥተዋል። አሁን በቅርብ እንኳን የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የዳስ ትምህርት ቤቶችን ለመስራት የተያዘውን እቅድ ለማሳካት ጥሪ ሲያደርጉላቸው በዋግ ብሔረሰብ አስተዳደር የሚገኙ 2 ትምህርት ቤቶችን ደረጃውን በጠበቀ መንገድ ለመገንባት ቃል ገብተው ተግባራዊ እንቅስቃሴ ጀምረዋል። የአዲስ ዓመት ጳጉሜ 6 ቀን 2011 ዓ.ም ማቅ አውልቀን ግምጃ እንልበስ በሚል መሪ ቃል በተሰናደው ዝግጅት ላይ የቀረበው ቲያትር እጅግ አስተማሪ ስለነበር ይህ ቲያትር ለሁሉም ኢትዮጵያውያን እንዲደርስ የሚያስችል የ5 ሚሊዮን ብር ድጋፍ አድርገዋል። በዚህ ዝግጅት ወቅት ቲያትርና አጠቃላይ ዝግጅት እንዲያምር ከፍተኛ ሚና ለተጫወቱት ለሙሉዓለም ባህል 2 ሚሊዮን ብር ሰጥተዋል። በዚህ ዓመት ባህር ዳር ከተማ ቀበሌ 5 በርካታ ቤቶች ተቃጥለው ሰዎች ለችግር ሲዳረጉ አቶ ወርቁ 1 ሚሊዮን ብርና 4 ባጃጅ ባለ 3 እግር ተሽከርካሪዎች
ገዝተው ሰጥተዋል። በምስራቅ ጎጃም ደብረ ወርቅ ከተማ 200 ወጣቶችን በ20 ቡድኖች አደራጅተው ከ15 ሚሊዮን ብር በላይ በማውጣት ወጣቶችን በተለያዩ የስራ መስኮች እንዲሰማሩ በማድረግ የስራ እድል ፈጥረዋል። በዚህ ዓመት ድሆች ክረምትን ሳይቸገሩ እንዲወጡበት ከ1200 ኩንታል በቆሎ ለግሰዋል። እነዚህ ባለሀብቶች ደጋግሞ እንደሚሉት የራስን ብልጽግና የሚለካው በማህበረሰቡ ብልጽግና እንጂ በግለሰብ እድገት አይደለም። እናም ከተረፈን ላይ ብቻ ሳይሆን ካለን ላይ ከማህበረሰቡ መስጠት አለብን ሲሉ ተናግረዋል። ብልጽግና የራስ ብቻ ሳይሆን 90% የማህበረሰብ እድገት ነው። አቶ ወርቁ አይተነው የመጣንበትን አካባቢ ማሳደግ ያልቻለ ኢንቨስተር ስሩ እንደተነቀለ ዛፍ ነው የሚሉት አቶ ወርቁ በትውልድ አካባቢያቸው ደብረ ወርቅ ከተማ ባለ 14 ፎቅ ህንፃ እያስገነቡ ነው። ብዙ ጊዜ እንደሚሉት አዋጭነት ብሎ ሳይሆን አካባቢውን ለማሳደግ ካላቸው ፍላጎት ነው ህንፃውን የሚገነቡት። ብዙ ጊዜ አቶ ወርቁ ድጋፍ ሲያደርጉ ያልተጠበቀ መጠን ያለውና ከፍ ያለ ገንዘብ ይሆናል። የዚህ ምክንያት ደግሞ ከሌሎች ባለሀብቶች በሀብት መጠን በልጠው ሳይሆን ካላቸው ላይ ቀንሰው ልግስናቸው እጅግ የበዛ ለበሩ ስለሆኑ እንደሆነ እሳቸውን በቅርበት የሚያውቃቸው ይናገራሉ። ይህን የሚያደርጉት ሌላውና ዋነኛው ምክንያት ደግሞ ሀገራቸውና ህዝባቸውን አብዝተው የሚወዱ በመሆናቸው ነው። በሀብትና ንብረት ከእሳቸው የበለጡ በርካቶች ቢኖሩም እሳቸው ግን ማን ምን ያህል ሰጠ የሚለውን ሳይሆን የሚያዩት እኔ ምን ያህል ብሰጥ ለችግሩ መፍትሄ ይሆናል ብሎ የሚያስቡ እጅግ ደግ ኢትዮጵያዊ ናቸው። አቶ ወርቁ ድጋፍ ሲያደርጉ ደግሞ ሰው እንዲያውቅባቸው ወይም ሰው ሰምቶ እንዲያመሰግናቸው የማይፈልጉ መስጠታቸውን ከልብ የሆነ መልካም ሰዎች ናቸው። ባለግል ሄሊኮፕተሩ በሀገራችን ላይ ካሉ ጥቂት የግል ሄሊኮፕተር ካላቸው ባለሀብቶች መካከል አንዱ ናቸው። አቶ ወርቁ አይተነው ወገን አጣው ብዬ እርሜን ሳላወጣ፣ ጀግናው ወርቁ አይተነው በሰማይ ላይ መጣ የምትል የግጥም ማወደሻ ስንኝ በባህር ዳር ነዋሪዎች ተቋጥሮላቸዋል። በ2008 ባህር ዳር ከተማ ለተሰዉ ነዋሪዎች ቤተሰቦች መልስ ማቋቋሚያ የ200,000 ብር ድጋፍ ማድረጋቸውና እሁድ በነበረው ታላቅ የድጋፍ ሰልፍ በዝግጅት ላይ ደግሞ የግል ሄሊኮፕተራቸውን በመላክ ሰንደቅ ዓላማ እያውለበለበች ሰልፈኛው ላይ ጨፌ የነሰነሰች ሰልፉን በባህር ዳር ከተማ ስታዲየም እንድታደምቅ ማድረጋቸው ነው። አቅም ያላቸው ወገኖች እንዲህ ከህዝብ ጋር ሲቆሙ መመልከት ብዙ ያልተለመደ ነው እና ድርጊታቸው በጣም ያስመሰግናቸው ነበር። የአንበጣ መንጋ ተከስቶ በነበረ ሰዓትም ይህን የግል ሄሊኮፕተራቸውን ለመድኃኒት ርጭት እንዲውል በመፍቀድ ገንተኝነታቸውን ዳግመኛ አሳይተዋል። ቁጥር 1 ለጋሽ ባለግል ሄሊኮፕተሩ ጎጃሚውና በደብረ ወርቅ ከተማ አካባቢ የተወለዱት አቶ ወርቁ አይተነው መጋቢት 07/2011 ዓ.ም ከጎንደር አካባቢ የተፈናቀሉ ዜጎችን ለማገዝ ዓላማ ያደረገ በሸራተን አዲስ በተደረገ የገቢ ማሰባሰቢያ ፕሮግራም ላይ 30 ሚሊዮን ብር ለመለገስ ቃል የገቡ ሲሆን ይህም ከፍተኛው ነበር። በቅርቡም በባህር ዳር ቀበሌ 05 የእሳት አደጋ ደርሶባቸው ለተፈናቀሉ መርጃ ከ1 ሚሊዮን ብር በላይ ለግሷል። ከጥቂት ወራት በፊት ደግሞ እጅግ በጣም አሳዛኝ በሆነ በሞጣ ለተቃጠሉ ቤተ እምነቶች በቦታው ተገኝተው አካባቢው እና ጉዳት የደረሰባቸውን ክብር ቦታዎች ካዩ በኋላ ለቤተ እምነቶች ማሰሪያ የሚውል ጉዳት ለደረሰባቸው ቤተ ክርስቲያኖች 2 ሚሊዮን ብር እንዲሁም ለፈረሱ መስጊዶች ማሰሪያ የሚሆን ደግሞ 3 ሚሊዮን ብር ለመለገስ ቃል በመግባት ሀብታቸውን ለወገን በመለገስ በመስጠት ወደር የማይገኝላቸው ባለሀብት ሆነዋል። ምስጋናና ሽልማት ብልጽግና የራስ ብቻ ሳይሆን 90% የማህበረሰቡ እድገት ነው ይላሉ አቶ ወርቁ አይተነው። ላበረከቱት ከፍተኛ አስተዋጽኦ መስከረም 6 ቀን 2012 ዓ.ም 4x3 የሆነ እጅግ ዘመናዊ ቢያንስ ለ400 ዓመታት ያለምንም ችግር መቆየት የሚችል የአቶ ወርቁ አይተነው ምስል በእጅ ተስሎ ተበርክቶላቸዋል። በተጨማሪም እጅግ ክብር የሆነ የ40ቱ ወንጌላውያን መጽሐፍ ቅዱስ፣ የ4ቱ ወንጌላውያን መጽሐፍ ተሰጧቸዋል። ስዕሉ በርካታ ወራትን የፈጀና በጥንቃቄ የተሳለ እንደሆነ ሳሊ ወንደሰን ከበደ ተናግሯል። በወቅቱ አቶ ወርቁ አይተነው የማህበረሰብ ህመሞችን ለማከም በሚረዱ ድጋፎች፣ የእርዳታ ማሰባሰብ መርሃ ግብሮች፣ አገራዊና ህዝባዊ የድጋፍ ጥሪዎች በንቃት በመሳተፍ ሌሎችን ባለሀብቶች ተመሳሳይ ተግባራት እንዲያከናውኑ በማስተባበር የሚታወቁ አገር ወዳድ ባለሀብት ናቸው። ይህንን ግሩም ስዕል ያዘጋጀው ታዋቂው ሳሊ ወንደሰን በቀለ ሲሆን ከዚህ ቀደም የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ኢትዮጵያን ለመጎብኘት የመጡ ጊዜ በመንግስት ደረጃ የተዘጋጀውን የእሳቸው ምስል የያዘ ስዕል ሰርቷል። የኤርትራው ፕሬዚዳንት ባለፈው ዓመት ኢትዮጵያን
ሲመጡ የሳቾ ምስል የሳለው ይጎብ ሳሊ ነበር የብርካታ ታዋቂ ግለሰቦችን በእጁ አሳምሮ ያዘጋጀ ሳሊ ሲሆን አቶርቁ አይተነው መስጠት ቤት አይፈታም ብሎ የሚያደርጉትን ልግስና አምላክ እንዲባርክሎት በሀብት ላይ ሀብት እንዲደርብሎት እየተመኘን እርሶን የመሰለ ህዝብ የሰጠውን ለህዝብ ህመም እና ችግር የሚያውል ብልጽግና ያብዛልን እያል እንስነባብት መልካም ጊዜ ቸር ቆዩን።